ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ታላቁ የህዳሴ ግድብ ምክንያት የታችኛው የተፋሰሱ ሀገራት ከሆኑት ግብጽና ሱዳን ጋር ብዙ ክፉና ደግ ተመላልሳለች። ግድቡን ወደ ማጠናቀቁ እየተቃረበች ያለችው ይህንኑ ተቃውሞና ባስ ሲልም ማስፈራሪያ ተቋቁማ ነው። ግድቡ በአባይ ወንዝ ላይ እየተሰራ ስላለ ተቃውሞ ከሁለቱ ሀገራት መጣ እንጂ መሰል ድምጾች በሌሎች ተፋሰሶች ላይም ከሌሎች ሀገራት እንዳለ ይሰማል። ከሁሉም ለየት የሚለው ደግሞ እዚሁ ኢትዮጵያ ውስጥ በሚቀረው የአዋሽ ወንዝ ላይ ጎረቤት ሀገር ጅቡቲ ያላት ስጋት ነው። እስካሁን ሀገራት የሚወዛገቡት በገጸ ምድር ውሃ ነበር። ከዚህ በኋላ ግን በከርሰ ምድር ውሃ ላይም እንደሚሆን የውሃና ኢነርጂ ሚኒስትር ዴኤታ ዶክተር አብርሃ አዱኛ ይናገራሉ። የጅቡቲ ስጋትም ከዚሁ ጋር የተገናኘ ነው ብለዋል። አዋሽ ሀገር ውስጥ ነው ያለው። እስቲ ለአዋሽም ቢሆን የሚነሱ ጥያቄዎች አሉ፣ ከጅቡቲ ጋር የሚነሱ አሉ። ግን አዋሽ እዚሁ ተፈጥሮ እዚሁ የሚያልቅና ወደ ታች ሲሄድም ውሃውን በትኖ የሚቀር ተበትኖ ወደ ሀይቅ የሚገባ ነው። ስለዚህ ያን ያህል ወሰን ተሻጋሪ ተብሎ የሚወሰድ አይደለም። ጅቡቲ አዋሽ ላይ ምንድን ነው ያው ሄዶ አባይ ወንዝ ሀይቅ ላይ ይገባል፣ ተበትኖ ነው የሚገባ ይገባል። ኮንሰርኑ ወደ ምንድን ነው የሚያተኩረው? ከአሁን በፊት በሰርፌስ ውሃ ላይ ነው እያተኮር ነው ያለ ነው። ከአሁን በኋላ ለየት ብሎ ወደ ግራውንድ ዋተርም ሊመጣ ይችላል። ወደ ሰርፌስ ተበትኖ የሚሄደውን ውሃ የአኩፈር አለ፣ ትራንስባውንደሪ አኩፈር አለ፣ ግራውንድ ዋተርም ይህስ ምን ይሆናል የሚል ጥያቄዎች ሊነሱ ይችላሉ። ከኬንያ ሶማሊያና ደቡብ ሱዳን ጋርም ኢትዮጵያ የምትጋራቸው ወንዞች እንዳሉ ያስታወሱት ሚኒስትር ዴታው ለጊዜው ብዙዎቹ ገና ጥቅም ላይ እንዳልዋሉ ተናግረዋል። ጥቅም ላይ መዋል ሲጀምሩ ግን መሰል ድምጾች ሊሰሙ ይችላሉ ብለዋል። ሸበሌ ስንሄድ ኬንያ ጋር ምንጋራቸዋለ፣ ከሶማሊያ ጋር ምንጋራቸዋለ፣ ከሌሎች ጎረቤት ሀገራት ጋር ምንጋራቸዋሉ፣ ከደቡብ ሱዳን ጋር ምንጋራዋለ። እነዚህ ወንዞቻችን ለጊዜው ባለን የውሃ ሀብት አጠቃቀም ብዙዎቹን ገና ወደ ጥቅም ላይ ያልዋሉ ከመሆናቸው አንጻር የኦሞን ወስደን ብዙ ያልሰራንባቸው ሃይድሮፓወር ነው የገነባ ነው፣ ግን ከሃይድሮፓወር ውጭ ብዙ ያልሰራናቸው ስላሉ ለጊዜው ወደ እይታ ውስጥ ገብተው ክርክር ኃይለኛ የሚሆኑ ስላልሆኑ ነው። አሁን በምናየው ሁኔታ ላይ ስናይ፣ በቱርካና በኩል ስናይ ለምሳሌ ከኦሞ ወንዝ ጋር ተያይዞ በርከት ያለ ነገር ሊመጣ እንደሚችል የሚያሳዩ አሉ። በሌላ በኩል አንዳንድ የታችኞቹ ተፋሰስ ሀገራት ሊሰሩ ባሰቧቸው ግድቦች ላይ ኢትዮጵያ ያላትን ስጋት እየገለጸች እንደምትገኝ ሰምተናል። ኬንያ የዳዋ ወንዝን ተጠቅማ ለመስራት ያቀደችው ግድብ አንዱ እንደሆነ ሚኒስትር ዴታው ተናግረዋል። ከገና ለዳዋ ጋር ተያይዞ ከኬንያ ጋር በዳዋ ወንዝ ላይ ብዙ ስራ የሚጠይቀን ብዙ ስራ ሊያሰራን የሚችል ስራ እንዳለ ይታወቃል። በገና ለዳዋ ባለው የዳዋ ወንዝን ተጠቅመው ግድብ ሰርቶ ለኬንያና ለሶማሊያ የመጠጥ ውሃ ለመስራት ኢኒሼሽን አለ በኬንያ በኩል ወደ ሶማሊያም ለመሄድ። በእኛ በኩል አሁንም አትገንቡ የሚል አይደለም ያለን፣ መስራት ይቻላል ግን ውሃውን ፍትሐዊ በሆነ ማንንም ጉዳት በማያደርስ ሁኔታ መጠቀም አለብን የሚል ስራ ነው እየሰራን ያለ ነው። ስለዚህ ከላይ በኩል እንደምታውቁት የቦረና አለን እኛ በኩል። ስለዚህ ያለውን ግድብ ገንብተው ሙሉ የሶስት ዓመት ፍለውን የሚይዝ ግድብ ጥናት ዲዛይን አሰርተዋል በኬንያ በኩል። ለሶማሊያም የሚጠቅም ነው። በእኛ በኩል ደግሞ የምንለው ያለው ፍለው በደንብ ይጠና፣ ከላይ ያሉ ተጠቃሚዎች በደንብ መታወቅ አለባቸው። የእኛ ድርሻ፣ የሌሎች ሀገሮች ድርሻ መታወቅ አለበት። ፍትሐዊ የሆነ አጠቃቀም ይኖረን፣ ማንንም የማይጎዳ አጠቃቀም ይኖረን። ይህን ስናደርግ ነው የሀብት አስተዳደራችን እናዘምነው በሚል በዛ ላይ ተንጠልጥሎ ይቀራል። በአንዳንድ ተፋሰሶች ላይ ሊሰሩ የታሰቡ ግድቦች ደግሞ የጎላ ተጽዕኖ እንደማይኖራቸው በጥናት የተደገፈ ማረጋገጫ ለጎረቤት ሀገራት ኢትዮጵያ ሰጥታለች ተብሏል። የቱርካና ሐይቅ የዚህ ማሳያ እንደሆነ ሚኒስትር ዴታው ጠቅሰዋል። ቱርካና ሐይቅ ነው በጋራ ሸር እናደርገው። የኦሞ ወንዝ ነው ወደ ቱርካና የሚሰጠው። የቱርካና ሐይቅ እንደ ኬንያም አለ፣ በእኛ በኩል አለ። እዚህ ሐይቅ ላይ የሚመጣ የለም። ፍሰቶ እዛ ላይ ምን ይሆናል የሚል ኢንቫይሮንመንታሊ ምን መሆን አለበት የሚል አብረ መጋራ የሰራንበት ያን ያህል ፈጦ የመጣ ነገር አይኖርም። ቢመጣም ግን መረጃዎቹ የሚያሳዩት ስራ ይኖረናል። የተጠኑ ስራዎች አሉን። ያን ያህል እነሱን የሚጎዳ ነገር የተሰራ እንደሌለ አረጋግጠዋል። የጎላ ተጽዕኖ እንደማይኖር አስቀድሞ የማረጋገጡ ስራ ጊቤ 3 ሲገነባ ከተሰማው ተቃውሞ ልምድ በመውሰድ እየተከናወነ ነው ተብሏል። ከአሁን በፊትም ጊቤ 3 ሲመጣ ኤንቫይሮንመንታሊስቶች ብዙ ጩኸት ነበረ፣ ከኬንያም ከምንም። ግን አረጋግጠው ተሄዱ ነው። ግድቡን አይተው ያለውን የተጠና ሁኔታ አይተው አረጋግጠው ተሄዱ ነው። ኢትዮጵያ ካሏት 12 ወንዞች 6ቱ ድንበር ተሻግረው ወደ ጎረቤት ሀገራት የሚፈሱ ናቸው። ኦሞ ጊቤ ደግሞ ኢትዮጵያና ኬንያ ወደሚጋሩ ቱርካና ሐይቅ ይፈሳል። እሱ ከተጨመረበት ወደ ጎረቤት ሀገራት የሚገቡ የኢትዮጵያ ተፋሰሶች ብዛት 7 እንደሚደርስ የውሃና ኢነርጂ ሚኒስትር ዴታው ዶክተር አብርሃ አዱኛ ለሸገር ተናግረዋል። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን።
እናመሰግናለን።